ለናንተ ይሁን የተወደዳችሁ የጂኤምኤም ቴሌቪዥን ተመልካቾቻችን ከጂኤምኤም ቴሌቪዥን የመረጃ ሰዓት ላይ እንገኛለን። መረጃዎቹን እየነገርኳችሁ ለሳሙኤል ቆይታ አድርጋለሁ። በመጀመሪያም አርዕስተ ዜና። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በሲዳማ ክልል የካውንስሉ አባላት ጋር የውይይትና የምክክር ፕሮግራም አከናወነ። የኦሮሞ መጽሐፍ ቅዱስ ማህበር ለመጽሐፍ ቅዱስ ህትመትና ስርጭት የሚውል የገቢ ማሰባሰቢያ መርሃ ግብር በኢሊሌ ሆቴል አደረገ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልጆች ወጣቶችና ቤተሰብ ዋና ክፍል ከወላይታና አካባቢው ክልል ጋር በመተባበር ሲሰጥ የነበረው ስልጠና ተጠናቀቀ። ወጣት ክርስቲያን ማህበር EYCA በሚሊኒየም አዳራሽ ለሚያዘጋጀው ሀገር አቀፍ የወጣቶች በዓልና ተቋሙ የተመሰረተበትን 20ኛ ዓመት ክብረ በዓል ቅድመ ፕሮግራም በጎተራ ሙሉ ወንጌል አማኞች ቤተክርስቲያን አደረገ። የጌታ ቃለ ህይወት የመጽሐፍ ቅዱስ ኮሌጅ የተመሰረተበትን 50ኛ ዓመት ክብረ በዓልና የተማሪዎች ምረቃ አካሄደ። ከውጭ በናይጄሪያ በሰርግ ቀብርና ሆስፒታል ላይ በተፈጸሙ የፍንዳታ ጥቃቶች በርካቶች ተገደሉ። እንድትከታተሉ የጋበዝኩ ወደ ዝርዝር መረጃዎቹ አልፋለሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከሲዳማ ክልል የካውንስሉ አባላት ጋር የውይይትና የምክክር ፕሮግራም አከናወነ። በፕሮግራሙም የቤተ እምነቶችና የአብያተ ክርስቲያናት ተወካዮች የተገኙ ሲሆን የካውንስሉ የሲዳማ ክልል ቅርንጫፍ ጽሕፈት ቤት የስራ አስፈጻሚና የስራ አመራር ቦርድ በአንድነት ተዋቅሯል። የኦሮሞ መጽሐፍ ቅዱስ ማህበር ለመጽሐፍ ቅዱስ ህትመትና ስርጭት የሚውል የገቢ ማሰባሰቢያ መርሃ ግብር በኢሊሌ ሆቴል አደረገ። ዝርዝሩን ነጻነት ዋቁማ እንደሚከተለው ታቀርባለች። ሰኔ 22 ቅዳሜ ምሽት የኦሮሞ መጽሐፍ ቅዱስ ማህበር በኢሊሊ ሆቴል ያደረገው የገቢ ማሰባሰቢያ ፕሮግራም በዋነኛነት በኦሮምኛ ቋንቋ የተጻፈውን መጽሐፍ ቅዱስ ለማሳተምና ለማሰራጨት የሚውል እንደሆነ ተገልጿል። የኦሮሞ መጽሐፍ ቅዱስ ማህበር ከተመሰረተ 4 ዓመት ሲሆን በዚህ አጭር ጊዜ በርካታ ስራዎችን ያከናወነ መሆኑን የገለጹት የማህበሩ ጠቅላይ ጻፊ አቶ አብዲ ዋቅቶላ እስካሁን ድረስ በሁለት ዙር 54000 መጽሐፍ ቅዱስ እንደታተመና እንደተሰራጨ ገልጸዋል። ኦሮሞ መጽሐፍ ቅዱስ ማህበር ከተቋቋመ አሁን 4ኛ ዓመቱን ይዟል። እስካሁን ድረስ መጽሐፍ ቅዱሶቹን እያሳተመ ነው የሚገኘው። ከዚህ በፊት የነበረው ትርጉም ከ20 ዓመት በፊት የተሰራው ከነ ቄስ ዶክተር ተዝገራ ሂርጶ የሰሩት ትርጉም እሱን በሁለት ዙር አሁን 54 መጽሐፍ ቅዱስ አሳትመዋል። ሌላው ደግሞ አዲስ ትራንስሌሽን ወይ አዲስ ትርጉም እየሰራ ነው። ትርጉሙ ስታንዳርዳይዜሽን ነው። እንደምታወቀው በኦሮሚያ ክልል የተለያዩ ዳይሌክቶች አሉ። ስለዚህ ሁሉም ዳይሌክቶች አሁን ያለው መጽሐፍ ቅዱስ ነባሩ መጽሐፍ ቅዱስ ለሁሉም ዳይሌክቶች ስለማይገባ ስለዚህ ይሄ ስታንዳርዳይዜሽን ፕሮጀክቱ እየተሰራ ነው አሁን የሚገኘው። ከኦሮሞ ሕዝብ ብዛት አንጻር የታተመው መጽሐፍ ቅዱስ እጅግ ጥቂት በመሆኑ የህትመት ስራውን በስፋት መስራት አስፈላጊ በመሆኑ ቅዱሳን አብረውን እንዲቆሙና ለዚህ መልካም ዓላማ እገዛ እንዲያደርጉ ሲሉ ጠቅላይ ጻፊው መልእክታቸውን አስተላልፈዋል። ሁሉም ምእመን ቸርቾች፣ ሁሉም ሰዎች ይሄን ስራ እንዲደግፉ እኔ ጥሪ አቀርባለሁ። በጸሎትም በገንዘብም በሀሳብ በቪዥን ሰው በዚህ ተቋም ጀርባ እንዲቆም እንጠይቃለን። በአፋን ኦሮሞ የታተመ መጽሐፍ ቅዱስ 1 ሚሊዮን አልሞላም። የሚገርሞ በኦሮምኛ ወይ በአፋን ኦሮሞ የሚያመልክ ምእመናን ወደ 15 ሚሊዮን ደርሰዋል። ኖርማሊ ይሄ የመጽሐፍ ቅዱስ እጥረት እንዳለ ነው የሚያሳየው። ከዚህ በኋላ ግን በሚሊዮን በሺዎች የሚቆጠሩ መጽሐፍ ቅዱስ እንድታተሙ ተስፋ እናደርጋለን። መጽሐፍ ቅዱስን ማሳተም ከፍተኛ ወጪን የሚጠይቅ በመሆኑ የገቢ ማሰባሰቢያው ለዚህ ዓላማ የሚውል ነው ያሉት አቶ አብዲ የማህበሩ ዓላማ የህትመት ማሽኑን ገዝቶ ወደ ሀገር ውስጥ በማስገባት ኢትዮጵያ ውስጥ ለማሳተም እቅድ ተይዞ እየተሰራ እንዳለም ለጂኤምኤም ቲቪ ገልጸዋል። የኦሮምኛ መጽሐፍ ቅዱስ የተተረጎመበት 125ኛ ዓመት ክብረ በዓልን መዘከር የገቢ ማሰባሰቢያ ፕሮግራም ማድረግ የዛሬው መርሃ ግብር ዋና ዓላማ መሆኑን የገለጹት ደግሞ የኦሮሞ መጽሐፍ ቅዱስ ማህበር የቦርድ ሰብሳቢ የሆኑት አቶ ተክሉ ደስታ ናቸው። የዛሬው ፕሮግራም ዋና ዓላማ 125ኛ ክብረ በዓል ነው። ይሄኛው ክብረ በዓል መጽሐፍ ቅዱስ ሙሉ መጽሐፍ ቅዱስ ወደ አፋን ኦሮሞ የተተረጎመበት 125ኛ ዓመት ነው እና ያንን በማሰብ በተለይም ደግሞ በትርጉሙ ዋነኛ የሆነውን
የሆኑትን አባታችንን ወንስ መስለስብን በማሰብ 125ኛ አመቱን መጽሐፍ ቅዱስ ወደ አፋን ኦሮሞ የተተረጎመበትን ያከበረን ያለነው ከዚሁ ጋር መጽሐፍ ቅዱሳችን በ የኦሮሞ መጽሐፍ ቅዱስ ማህበር እንግዲህ ገና 4 አመቱ ነው። በዚህ 4 አመት ውስጥ አንድ ጊዜ 17000 መጽሐፍትን ሙሉ መጽሐፍ ቅዱስን አሳተመን ምእመናን ጋር አድርሰናል። አሁን ከጥቂት ቀናት በፊት በዚህ ሳምንት ሌላው 27000 ገብቶ አሁን ይሄው ለሽያጭ ቀርቧል። ለእንግዶቻችን ለማድረስም ጭምር ነው። ስለዚህ ዋንኛው አላማው የሆነውን መጽሐፍ ቅዱስን ወይም ሙሉ መጽሐፍ ቅዱስን በአፋን ኦሮሞ ለምእመናን ለአብያተ ክርስቲያናት በተለይም ደግሞ የኦሮምኛ ተናጋሪ ወንጌል አማኞች የሆኑትን ለማድረስ ነው ይሄን ያሰምን ያከበርንም ያለ ነው። የኦሮምኛ መጽሐፍ ቅዱስን ለማሳተምና ለማሰራጨት አጋር ሆነው አብረውን እየሰሩ ያሉት ምእመናንና የዲያስፖራው ማህበረሰብ ናቸው ያሉት አቶ ተክሉ የሌሎችም እገዛ ያስፈልገናል ብለዋል። በተለያየ አይነት መንገድ ደግፎ ይችላሉ። በዋናነት መጽሐፍ ቅዱስን ማሳተም ትልቅ ገንዘብ ይጠይቃል፣ አቅም ይጠይቃል። የገንዘብ አቅም ማለት ነው። በገንዘብ አቅም እስካሁን እየደገፉን ያሉት ምእመናንና በዲያስፖራ ያሉ በአገር ውስጥ ያሉ አብያተ ክርስቲያናትና ምእመናን ናቸው። በዛ ዙሪያ ጉልበት ያላቸው ገንዘብ ያላቸው ሐሳብ ያላቸው በሚችሉት መጠን እግዚአብሔር በባረካቸው መጠን ለዚህ አስተዋጽኦ እንዲያደርጉ ይሄን አገልግሎት እንዲደግፉ እንፈልጋለን። አሁንም አገልግሎቱ በፍጥነት እየሄደ ያለው እነርሱ ስለደገፉን ነው። አሁንም ድጋፋችሁን እጥፍ አድርጋችሁ እንድትቀጥሉ ነው የምንለው። በዚህ ለመጽሐፍ ቅዱስ ህትመትና ስርጭት የሚውል የገቢ ማሰባሰቢያ መርሃ ግብር ላይ የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጻፊ ቄስ ደረጀ ጀንበሩ፣ የኢትዮጵያ ወንጌላዊ ቤተክርስቲያን መካነ ኢየሱስ ፕሬዝዳንት ቄስ ዶክተር ዮናስ ይገዙ፣ የኦሮሞ መጽሐፍ ቅዱስ ማህበር የቦርድ ሰብሳቢ ቄስ ኢተፋ ጎበናና ሌሎች ጥሪ ተደረገላቸው የአብያተ ክርስቲያናት መሪዎች፣ የንግዱ ማህበረሰብ አባላትና ሌሎችም ተሳታፊዎች ተገኝተዋል። መጽሐፍ ቅዱስ ወደ አፋን ኦሮሞ ቋንቋ የተተረጎመበት 125ኛ አመት ክብረ በዓልን የሚዘክርና በትርጉም ስራው ከተሳተፉ ቀደምት የወንጌል አርበኞች እንማር በሚል ሐሳብ የሁለት ቀናት የትምህርት ያምልኮና የምስጋና ኮንፈረንስ በጉለሌ ፊንፊኔ ኦሮሞ ማህበረ ምእመናን ከሰኔ 22 እስከ ሰኔ 23 2016 ተካሄደ። በመርሃ ግብሩም ትምህርቶችና መልእክቶች የተላለፉ ሲሆን ተናጋሪዎችም በዚህ ዘመን ያሉ የወንጌል አማኞች የወንጌል ቃል በቀላሉ እጆቻችን ላይ እንዳልገባ በመረዳት ከቃሉ ጋር ያላቸውን ህብረት በመጽሐፍ ቅዱሶቻቸው በማንሳትና በማንበብ እንዲያጠናክሩ አሳስበዋል። በተጨማሪም የእግዚአብሔር ቃል ለሁሉም ኢትዮጵያውያን በአፍ መፍቻ ቋንቋቸው ገና ያልተዳረሰ በመሆኑ ቤተክርስቲያን እያካሄደች ስላለው የትርጉም ወንጌሉን የማዳረስ አገልግሎት ምእመናን ድጋፍ እንዲያደርጉ ጥሪ አቅርበዋል። መረጃው የቤተክርስቲያኒቱ ማህበራዊ ትስስር ገጽ ነው። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የማዕከላዊ ኢትዮጵያ ሲኖዶስ የሀያት መካነ ኢየሱስ ማህበረ ምእመናን በቅርቡ ልትገነባው ላቀደችው የማምለኪያ አዳራሽ ግንባታ የመሰረተ ድንጋይ ማስቀመጥ ፕሮግራም ቅዳሜ ተካሄደ። በሀያት መካነ ኢየሱስ ማህበረ ምእመናን የመሰረተ ድንጋይ የማስቀመጥ ፕሮግራም ላይ የአዲስ አበባ ከተማ ከንቲባ ክብርት ወይዘሮ አዳነች አቤቤን ጨምሮ የተለያዩ የመንግስት አካላት ከኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ዋናው ጽህፈት ቤት ከማዕከላዊ ኢትዮጵያ ሲኖዶስ ከፍተኛ የስራ ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶች እንደተገኙ ለማወቅ ተችሏል። የሀያት መካነ ኢየሱስ ማህበረ ምእመናን በቅርቡ የማምለኪያ አዳራሽና ተያያዥ አገልግሎት የሚሰጡ ህንፃ ለመገንባት በአዲስ አበባ ከተማ አስተዳደር ለሚኩራ ክፍለ ከተማ ወረዳ 2 ከመንግስት የተቀበላችሁ ሲሆን በዚሁ ስፍራ ላይ የመጀመሪያውን የማምለኪያ አዳራሽና የልጆች የእሁድ መጽሐፍ ቅዱስ መማሪያ ክፍሎች እንዲሁም ተያያዥ መደበኛ ቤተክርስቲያን አገልግሎት መስጫ ክፍሎችን ያካተተ ግንባታ ለመጀመር አስፈላጊውን ቅድመ ሁኔታ መጠናቀቁም ተገልጿል። ዘገባው የሀያት መካነ ኢየሱስ መልቲሚዲያ አገልግሎት ክፍል ነው። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን የልጆች ወጣቶችና ቤተሰብ ዋና ክፍል ከወላይታና አካባቢው ክልል ጋር በመተባበር በክልሉ ስር ከሚገኙ 184 አጥቢያዎች የተውጣጡ የቤተክርስቲያን እና የወጣት አገልግሎት መሪዎች ሲሰጥ የነበረው ስልጠና ተጠናቀቀ።
በስልጣናው መከፈቻ ላይ ንግግር ያደረጉት የክልሉ ፕሬዝዳንት ፓስተር ዘለቀ ጢቃሙ እንደተናገሩት ሐዋርያው ጳውሎስ በሐዋርያት ሥራ 16 ከቁጥር 1 እስከ 5 እንዳደረገው ጢሞቴዎስ ከርሱ ጋር እንዲወጣ እንደወደደ እኛም ወጣቱን ትውልድ በማቅረብ ተተኪ ትውልድ ልናፈራ ይገባል ብለዋል። ስልጣናው የቤተክርስቲያንን ተልእኮ ያማከለ የወጣቶች አገልግሎትን መገንባት በሚል ርዕስ የተሰጠ ሲሆን ስልጣናውን የሰጡት መጋቢ ኤርሚያስ ገብረ መድን የቤተ እምነቱ ልጆች ወጣቶችና ቤተሰብ አገልግሎት ኃላፊ ሲሆኑ የወጣቶች አገልግሎት የቤተክርስቲያንን ተልእኮ ለመፈጸም ወቅታዊና አውዳዊ ስልቶችን በመጠቀም ጠንካራ አገልግሎት መገንባት ይኖርብናል ብለዋል። የጊዜ ለማዳዊውን አካሄድና አሰራር የምንፈተሽበት ነው ያሉ ሲሆን በመጨረሻም ክልሉን ከኮሚቴው አባልነት የሚመሩ አስተባባሪዎችን በመምረጥ መጠናቀቁን ከአገልግሎቱ ክፍል ያገኘነው መረጃ ያመለክታል። ከሙሎንጌል ቤተክርስቲያን ጋር በተያያዘ መረጃ የኢትዮጵያ ሙሎንጌል አማኞች ቤተክርስቲያን ለመጋቢያን መንፈሳዊ ተሐድሶና መንፈሳዊ ሪቫይቫል ስልጠና ተካሄደ። ከሰኔ 19 እስከ ሰኔ 29 2016 ዓ.ም ተመረጠ። በደቡብ ምስራቅ ክልል በዱዱላ ሙሉ ወንጌል የስልጠና ማዕከል ከ13 አጥቢያዎች ለመጡ 32 መሪዎች ስለ መንፈሳዊ ተሐድሶና መንፈሳዊ ሪቫይቫል የክልሉ ሰብሳቢ በሆነው በመጋቢ ማቴዎስ ኤርሚያስ ተሰጥቷል። የስልጠናው ተካፋዮች የመንፈስ ቅዱስ መታደስ እንደሆነላቸው የገለጹ ሲሆን አስቀድሞ በሙሉ ወንጌል ቤተክርስቲያን የነበረው የመንፈስ ቅዱስ እንቅስቃሴ እንዲቀጥል ስልጠናው ተጠናክሮ መቀጠል ያለበትና መሪዎችም ተግባራዊ የሆነ ምላሽ መስጠት አለባቸው ሲሉ አስተያየታቸውን መስጠታቸውን ከቤተክርስቲያኒቱ ያገኘነው መረጃ ያሳያል። ወደ ተመልካቾቻችን ከጂኤምኤም ቴሌቪዥን መረጃዎቻችን እንደቀጠሉ ናቸው። ወጣት ክርስቲያን ማህበር EYCA በሚሊኒየም አዳራሽ ለሚያዘጋጀው ሀገር አቀፍ የወጣቶች በዓልና ተቋሙ የተመሰረተበትን 20ኛ ዓመት ክብረ በዓል ቅድመ ፕሮግራም ከተለያዩ አብያተ ክርስቲያናት ለተውጣጡ የወጣት መሪዎችና አገልጋዮች ጋር በጎተራ ሙሉ ወንጌል አማኞች ቤተክርስቲያን አደረገ። ሰኔ 29 የተካሄደው ይህ ፕሮግራም በሚሊኒየም አዳራሽ ሐምሌ 6 ቀን 2016 ዓ.ም ከ8 ሰዓት ጀምሮ የሚከናወን ሲሆን ከተለያዩ ከተማ የመጡ በርካታ ሰዎች የሚታደሙበት ታላቅ ፕሮግራም ቅድመ ፕሮግራም ነው ተብሏል። በዚህ ፕሮግራም ላይ ሁሉም አገልጋይ ለፕሮግራሙ እንዲጸልይና በገንዘብ ጭምር እንዲደግፍ ጥሪ የቀረበ ሲሆን ከሰኔ 27 እስከ ሰኔ 30 የኢየሱስ ምስክር ነኝ በሚል መሪ ሐሳብ ከዋናው ፕሮግራም ጋር በተገናኘ ሁኔታ ሀገር አቀፍ ወንጌል ስርጭት መዘጋጀቱም ተገልጿል። ሁሉም ሰው ለመርሃ ግብሩ ዓላማ በመነሳት በአራት ቀናት የወንጌል ዘመቻ ለጎረቤቶች፣ ለጓደኞች፣ ለቤተሰቦች ወንጌልን በመናገር ሰዎችን ወደ ፕሮግራም ይዘው እንዲመጡ ጥሪ ቀርቧል በማለት የዘገበው ዘ ክርስቲያን ኒውስ ነው። የጌጃ ቃለ ሕይወት የመጽሐፍ ቅዱስ ኮሌጅ የተመሰረተበትን 50ኛ ዓመት ክብረ በዓልና የተማሪዎች ምረቃ አካሄደ። ባልደረባችን ዳንኤል ተስፋዬ ዝርዝር መረጃ አለው። ሰኔ 23 በጌጃ ቃለ ሕይወት ቤተክርስቲያን አጥር ግቢ ውስጥ በተከናወነው በዚህ መርሃ ግብር ላይ የቤተክርስቲያኒቱ መሪዎች፣ የኮሌጁ መምህራንና አመራሮች፣ የቀድሞ ተማሪዎችና የተማሪዎች ቤተሰቦች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። የኢትዮጵያ ቃለ ሕይወት ቤተክርስቲያን በ1948 ዓ.ም የተመሰረተች ሲሆን ከቤተክርስቲያኒቱ ምስረታ 18 ዓመት በኋላ በወንጌላዊ ኪዳሙ መቻቶ ሐሳብ አመንጭነት በጥቂት ተማሪዎች በሰርተፍኬት መርሃ ግብር 1966 ዓ.ም የመጽሐፍ ቅዱስ ኮሌጅ እንደተቋቋመ ተጠቅሷል። የጌጃ ቃለ ሕይወት መጽሐፍ ቅዱስ ኮሌጅ የተመሰረተበት ዓመት የደርግ መንግሥት እግዚአብሔር የለሽ ሥርዓቱን እየዘረጋና በአገሪቱ ላይ የጥፋት ነፋስ እየነፈሰ የነበረበት ዘመን በመሆኑ በብዙ ውጣ ውረዶችና ተግዳሮቶች እዚህ የደረሰ ከመሆኑ ሌላ በወቅቱ የወንጌላውያን አማኞች ቤተ እምነቶች በደርግ መንግሥት በተዘጉበት ዘመን የጌጃ ቃለ ሕይወት መጽሐፍ ቅዱስ ኮሌጅም ሆነ ቤተ ክርስቲያኒቱ ለሁሉም አማኞች መጠለያ በመሆን ወንጌል እንዲቀጥል ያበረከተችው አስተዋጽኦ በአራያነት እንድትጠቀስ አስችሏታል ተብሏል። የጌጃ ቃለ ሕይወት መጽሐፍ ቅዱስ ኮሌጅ በቀጣይ በተግባራዊ ነገረ መለኮት የሁለተኛ ዲግሪ ወይም የማስተርስ ዲግሪ መርሃ ግብርን በአማርኛ ለመስጠት እንደተዘጋጀ የኮሌጁ አካዳሚክ ዲን መስፍን ካሳ ገልጸዋል። ይሄ ኮሌጅ እንደሰማችሁት ከ1966 ዓመተ ምህረት ጀምሮ በመጀመሪያ በሰርቲፊኬት ቀጥሎ ወዲያው በአመቱ የጀመረው በ1967 የጀመረው የዲፕሎማ ፕሮግራም ከዛም ቀጥሎ ደግሞ በ2004 የዲግሪ ፕሮግራም ጀምሮ እስካሁን ድረስ በነገረ መለኮት እያገለገለ ብዙዎችን እያሰለጠነ አብያተ ክርስቲያናትን በማገልገል ላይ የሚገኝ
በዛ በጨለማው ዘመን ውስጥ ብርሃንን የፈነጠቀ ኮሌጅ ነው። በጣም በሚገርም ሁኔታ ሰዎች እምነትን እየካዱ ሶሻሊስት ኮሚኒስት በሚሆኑበት ዘመን ውስጥ እዚህ የተማሩ ሰዎች ግን በእግዚአብሔር ቃል በጣም ጠንክረውና በርትተው ሌሎችን በማበረታትና በማትጋት አያሌ አብያተ ክርስቲያናትን ሲያገለግሉ የነበሩ ናቸው። የጌጃ ቃለህይወት መጽሐፍ ቅዱስ ኮሌጅ ፕሪንሲፓል የሆኑት አሳምነው ዓለሙ እንደገለጹት ባሳለፍነው ሁሉ በቅድሚያ እግዚአብሔርን እናመሰግናለን። የጌጃ ቃለህይወት አጥቢያ ቤተክርስቲያን ምዕመናንና አገልጋዮችም የኮሌጁ ባለቤት ሆነው እዚህ ስላደረሱት ምስጋና ይገባቸዋል። የ50ኛ ዓመት የክብር ተሸላሚም ሆነዋል ብለዋል። ዛሬ 50ኛ ዓመቱን በማስመልከት እግዚአብሔርን አመስግነናል። ወደ ኋላ سنመለከት ስላለፉት 50 አመታት የሚመሰገነው እሱ እግዚአብሔር ብቻ ነው። መምህራን ሰጥቶናል፣ መሪዎች ሰጥቶናል፣ የቦርድ ሰዎች ሰጥቶናል፣ ተማሪ ልኮልናል የሚማሩ ከ1500 በላይ የሙሉ ጊዜ ተማሪዎች በዚህ ኮሌጅ በጥራት ተምረው ተመርቀዋል። ስለዚህም በዚህ ሂደት በአጥቢያዋ ድጋፍ እየተደረገልን ያከበርንበት በዓል ነው። ስለዚህ የጌጃ አጥቢያ ቤተክርስቲያን የዚህ የ50ኛው ዓመት የክብር ተሸላሚ ሆናለች። የጌጃ ቃለህይወት መጽሐፍ ቅዱስ ኮሌጅ ሰኔ 23 በቤተክርስቲያኒቱ ቅጥር ግቢ ውስጥ ባከናወነው የ50ኛ ዓመት ክብረ በዓልና የተማሪዎች ምረቃ ላይ የተመረቁ ተማሪዎች ሰማቸውን ደስታ ገልጸው መልእክት አስተላልፈዋል። ሙሉ ስሜ አቤል ደጉ ምህር ይባላል። የመጣሁት ከኮልፌ ቃለህይወት ቤተክርስቲያን ነው። ዛሬ በተደረገው የምረቃ ስነ ስርዓት ላይ የጌጃ ቃለህይወት መጽሐፍ ቅዱስ ኮሌጅ 2016 የማረክ ተመራቂ ነኝ። እግዚአብሔርን እጅግ አድርጌ አመሰግናለሁ። ይህንን የምረቃት ፕሮግራም ለየት የሚያደርገው በየአምስት ደቂቃው ሁሉ ነገሮች እንዳልነበር በሚለዋወጡበት ዘመን በጣም ከሄደም 50 ደቂቃ በጣም ከሄደም 5 ቀን ነገሮች በፍጥነት በሚቀያየሩበት በዚህ ጊዜ የማይለወጠውን እግዚአብሔርን ለ50 አመታት ያገለገለች ቤተክርስቲያን ደግሞ ብዙዎችን የሚለውጠውን መጽሐፍ ቅዱስ በትጋትና በታማኝነት አስተምራ ዛሬ የወርቅ ኢዮቤልዩዋን አክብራለች። ደግሞ የማስተርስ ዲግሪዋንም ዛሬ ትጀምራለች። በዚህ ታሪካዊ ቀን ተመራቂ በመሆኔ የታሪክ አካል በመሆኔ እግዚአብሔርን አመሰግናለሁ። በዚህ ሁሉ የረዳቸው ጌታ ደግሞ ስሙ ይባረክ። ስሜ ዳግም ከበደ ይባላል። የመጣሁበት ቤተክርስቲያን ባይብል አርሚ ኢንተርናሽናል ቸርች ነው። በጌጃ ቃለህይወት ቤተክርስቲያን መጽሐፍ ቅዱስ ኮሌጅ 4 አመት ቆይታ አድርጌያለሁ። በጣም ብዙ ተጠቅሜያለሁ። ከትምርቱ ከእውቀቱ ባሻገር ከመምህራን የህይወት ልምድን እንድካፈል ጌታ ረድቶኛል። ደግሞ በዓል በዚህ በ50ኛ አመት በዓል ላይ ተመራቂ በመሆኔ በጣም ደስ ብሎኛል። እግዚአብሔር ይመስገን። በመርሃ ግብሩ ላይ ለቀደሙትና አሁን በስራ ላይ ላሉ የኮሌጁ አመራሮችና የቦርድ አባላት የውቅና ሰርተፍኬት ተሰጥቷቸዋል። ኮሌጁ የተመሰረተበትም የ50ኛ አመት ክብረ በዓል በይፋ ተከብሯል። ኮሌጁ የማስተማር መርሃ ግብሩን የቀጠለ ሲሆን በሰኔ ወር 2016 የተጀመረው ምዝገባ እስከ ሐምሌ 5 2016 ዓ.ም ድረስ የሚቆይ ሲሆን መስፈርቱን የሚያሟሉ ተማሪዎች ቀነ ገደቡ ከማለፉ በፊት እንዲመዘገቡ ጥሪ ቀርቧል። በዕለቱ ዶክተር ብሩክ አየለ ቃለ እግዚአብሔርን ያካፈሉ ሲሆን የጌጃ ቃለ ሕይወት ቤተክርስቲያን ሐመዘምራንም በዝማሬ አገልግለዋል። ኢንተርዲኖሚኔሽናል ቲዮሎጂካል ኮሌጅ በማስተርስ በዲግሪና በዲፕሎማ ሀገባር ያስተማራቸውን ተማሪዎች በመካነ ኢየሱስ ሴሚናሪ አስመረቀ። ታምራት ሞቲ በስፍራው ተገኝቶ ያጠናከረልንን ተከታትለን እንመለስ። ሰላም የተወደዳችሁ የጀሜን ቤተሰቦቻችን፣ አሁን የምንገኘው በመካኒሳ መካነ ኢየሱስ ሴሚናሪየም ግቢ ውስጥ ነው። በዚህ የተገኘንበት ዋነኛ ምክንያት የኢንተርዲኖሚኔሽናል ቲዮሎጂካል ኮሌጅ በዲፕሎማ በዲግሪና በማስተርስ መርሃ ግብር ያስመረቃቸውን 88 አገልጋይ ተማሪዎችን የነሱን የምረቃ ስነ ስርዓት ወደ እናንተ ለማድረስ ነው። በእለቱ እንግዲህ የተመራቂ ቤተሰቦች፣ ጥሪ የተደረገላቸው እንግዶችና በርካታ አገልጋዮች መገኘት ችለዋል ማለት ነው። እንግዲህ በዚህ መርሃ ግብር ላይ በዋናነት ከተላለፉ መልእክቶች መካከል በእግዚአብሔር ቃል መልእክት ወደ ቅዱስ
ለቅዱሳኖቹ የደረሰው የእግዚአብሔርን መንግስት በቅንነት በፍቅር በትግስት ማገልገል ይገባናል። ለሌሎች ጠቃሚ የሆነ ህይወት መኖር እንድንችል ከራሳችን የሚጀምር ኢየሱስ ክርስቶስን ማዕከል ያደረገ አገልግሎት እንድናገልግል የሚል ትልቅ የእግዚአብሔር ቃል መልእክት በዶክተር ቄስ ገለታ ሰሚሶ አማካኝነት ወደ ተመራቂዎችና እንዲሁም ደግሞ ወደ ነበሩት እንግዶች ተላልፏል ማለት ነው። የኢንተርዲኖሚኔሽናል ቴዎሎጂካል ኮሌጅ ዋና ፕሬዝዳንት የሆኑት ዶክተር ታምራት ወርቁ በበኩላቸው ተመራቂ ተማሪዎችን እንኳን ደስ ያላችሁ ካሉ በኋላ እንግዲህ ተግባራዊነት ያለው መሬት የረገጠ የክርስትና ህይወትና አገልግሎት እንዲኖረን አንደኛው ደግሞ የመማር ህይወት ወሳኝነት ይኖረዋል በማለት ተመራቂዎች በተማራችሁትና ባገኛችሁት እውቀት እግዚአብሔር አምላክ ባሳያችሁ አዲስ አቅጣጫ የምታገለግሏቸውን ቅዱሳኖችንና ቤተክርስቲያንን እንድትጠቅሙ ተግባራዊ የሆነ ክርስትናን ለምታገለግሏቸው ቅዱሳኖች እንድታሳዩ ሲሉ ምክራቸውን ለግሰዋል ማለት ነው። በለቱም እንግዲህ የተለያዩ የዝማሬና የጸሎት መርሃ ግብሮች ተካሂደዋል። በመጨረሻም ለዶክተር ታምራት ወርቁ ከተማሪዎቹ ከተመራቂ ተማሪዎች ማለት ነው የሽልማት እንግዲህ መርሃ ግብር ተፈጽሞላቸዋል። እንግዲህ ከዚህ በኋላ ኮሌጁ የበለጠ ከትላልቅ ከሆኑ ከውጪ ዓለማት ጋር ከሚገኙ ኮሌጆች ጋራ በመጣመር የተሻለ የመማርና ማስተማር ሂደት እንዲፈጠር ለማስቻል ሰፊ እንቅስቃሴዎችና ስራዎችን እየሰሩ እንደሚገኙ ዶክተር ታምራት ወርቁ ገልጸውልናል። ለጌታ ለአምላኬ እምለው ነገር የለም። በጣም ታላቅ ደስታ ነው የሚሰማኝ። ብዙ አስቸጋሪ ጊዜዎችን ያሳለፍነው ግን በዛ ሁሉ ጌታ ከኔ ጋር ሆኖ እነዚህን ተማሪዎች ለዚህ ስላበቃ በሚቀጥሉም ሳምንታት በተለያዩ ቦታ ኤርትራን ጨምሮ የምርቃት ፕሮግራም አለ እና ጌታ ከኔ ጋር መሆኑን ያየሁበት ቅድም ለአቀባበል በተደረገው ንግግር ላይ እንደሰማችሁት ይሄ ትምህርት ቤት ከጌታ ዘንድ እንደተመሰረተና በቀጣይ እንደሚኖር ያየሁበት ግራጁዌሽን ነው እና እግዚአብሔርን ስለዚህ ግራጁዌሽን በጣም እጅግ አድርጌ አመሰግናለሁ። ባሉ እንደ መካኔ ኢየሱስ ባሉ ካክቲ ያውቅና ባላቸውና በሌላቸው መካከል ጋፕ አለ። አንደኛው እንደ ሜንስትሪሙ በኳሊቲ ያምናል፣ ያኛው ደግሞ ፍሌክሲብል በሆነ መንገድ ማሰልጠን አለብን ተደራሽ መሆን አለብን የሚል ነው። ሁለቱን ያካተተ ሲስተም ይገኛል ወይ ብለን ስናጠና ነበር። ከዛ የኮሌጃችን ራሱ ሞቶ ብሪጅንግ ዘ ጋፕ የሚል ነው። ይህን ክፍተት እንዴት እንሞላለን? ኳሊቲ ኤዱኬሽን ፍሌክሲብል በሆነ አቀራረብ እንዴት እናቀርባለን ብለን እያሰብን እያለ እንግዲህ ኮሌጅ ሁል ጊዜ ሲጀምር ከእውቅና ካላቸው ጋር በአፍሌሽን መስራት ነው እና አፍሌሽን ስንፈልግ ልክ የኛ አይነት ሲስተም ያለውን የሚያሚ ኢንተርናሽናል ቴዎሎጂካል ሴሚነሪ ከፍሎሪዳ ቴክሳስ አገኘን። ከሱ ጋር አብረን መስራት ጀመርን። ከዛ ኒው ጄኔቫ መጣ። ከዛ ኦኪንጋም ባይብል ኮሌጅ ከካናዳ፣ አሁን ደግሞ በቅርብ ከቪዥን ኢንተርናሽናል ዩኒቨርሲቲ ጋር ተፈራርመን ፍሌክሲብል በሆነ አቀራረብ ኳሊቲ ያለው ኤዱኬሽን የተሟላ ክሬዲት አወር ባለው መንገድ ለማስተማር ነው የጀመርነው። ተሳክቶልን በዛሬው ቀን በዚህ ስፍራ 88 ተመራቂዎችን ከመጀመሪያ ከሰርቲፊኬት እስከ ዲግሪ ልናስመርቅ በቅተናል። በመጨረሻም ዶክተር ታምራት ወርቁ ጄሚም ቴሌቪዥን በዚህ ኮሌጅ ላይ በተለያየ መንገድ አሻራውን ያስቀመጠ እንዲሁም ደግሞ የተለያዩ ፕሮግራሞች ሲኖሩ በአካል በመገኘት ዘገባዎችን በመዘገብ ለቅዱሳን እያስተላለፈ ስለሚገኝ ምስጋናቸውንና አክብሮታቸውን ገልጸዋል ማለት ነው። አመሰግናለሁ። ጌታ ይባርካችሁ። ጄሚምን ላመሰግን ወዳለሁ። ከአጠገባችን ሆናችሁ እያገዛችሁን ስለሆነ ላለፉት ሁለት ዓመት ስላደረጋችሁልን ውለታ እናንተን አንረሳ። ቢሮ ድረስ መጥተን ሰርቲፊኬት ሰጥተናል። ወደፊትም አብረን እንቀጥላለን። ጌታ ይባርካችሁ። በርቱ። ጌታ ከእናንተ ጋር ይሁን። አመሰግናለሁ። ለጄሚም ቴሌቪዥን ታምራት ሞቲ ነኝ። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ላበለጸጋቸው አራት የፈጠራ ውጤቶች ከኢትዮጵያ አእምሯዊ ንብረት ባለስልጣን የፓተንት መብት ማግኘቱን አስታወቀ። ለኢንስቲትዩቱ የተሰጠው የፓተንት መብት ሰው ሰራሽ አስተውሎት ቴክኖሎጂን መሰረት ያደረጉ የስኳር በሽታ አይነት፣ የጡት ካንሰር አይነት የሚለይ፣ የህፃናት የቆዳ በሽታ ልየታ የሚሰራ ስርዓት እንዲሁም የቡና ቅጠል በሽታ ልየታ የሚያደርግ የፈጠራ ውጤቶች እንደሆኑ ተገልጿል። የኢትዮጵያ አርቲፊሻል ኢንተለጀንስ ኢንስቲትዩት ዋና ዳይሬክተር ኢንጂነር ወርቁ ጋቸና ከኢትዮጵያ አእምሯዊ ንብረት ባለስልጣን ዋና ዳይሬክተር ወልዱ ይመስል የፓተንት መብት የእውቅና ምስክር ወረቀት መቀበላቸውን ኢዜአ ዘግቧል።
ወደ ተመልካቾቻችን እየተከታተላችሁን ስለሆነ ከልብ እናመሰግናለን። ወደ ውጪ መረጃዎች አልፋለሁ። ኢትዮጵያና ሶማሊያ የተፈጠረውን ውጥረት ለማርገብ ቱርክ ውስጥ ሊወያዩ መሆኑ ተነገረ። ቤቴሊያም ግርማ ተጨማሪ መረጃ አላት። በኢትዮጵያና በሶማሊያ መካከል የተፈጠረውን ውጥረት ለማርገብ ያለመ ንግግር ለማድረግ የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች ቱርክ መግባታቸው ተነግሯል። ሰኔ 24 ቀን 2016 ዓ.ም ምረት በሚደረገው ውይይት ላይ ለመሳተፍ የሶማሊያ የውጭ ጉዳይ ሚኒስትር አህመድ ፊቅና የኢትዮጵያ የውጭ ጉዳይ ሚኒስትር አምባሳደር ታያ ጽቀስላሴ አንካራ መግባታቸው ምንጮች ለቢቢሲ ሶማሊኛ ተናግረዋል። ከ6 ወራት በፊት ኢትዮጵያ ከሶማሌ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር በር ለማግኘት የሚያስችላትን የመግባቢያ ሰነድ መፈረሟ በአዲስ አበባና በሞቃዲሾ መካከል ከፍተኛ ውጥረት ተፈጥሯል። የመግባቢያው ሰነድ ኢትዮጵያ ነጻ ሀገር መሆኗን ላወጀችው ሶማሌላንድ እውቅናን የሚሰጥ ሲሆን ሶማሌላንድ በምላሹ ለኢትዮጵያ የባህር በርና የባህር ኃይል ሰፈር የሚውል የባህር ጠረፍ እንድታገኝ የሚፈቅድ ስለመሆኑ መዘገቡ ይታወሳል። ይሁን እንጂ ይህ ስምምነት ሶማሊያን በእጅጉ አስቆጥቶ ሞቃዲሾ የአዲስ አበባና የሀርጌሳ ስምምነት የሶማሊያን ሉዓላዊነትና የግዛት አንድነት የሚጥስ ድርጊት ነው ስትል ቆይታለች። በዚህ ያልተገደበችው ሶማሊያ በሞቃዲሾ የሚገኙትን የኢትዮጵያን አምባሳደር ከሀገር አስወጥታ በአዲስ አበባ የሚገኙትን አምባሳደሯን መጥራቷ ይታወሳል። ዘገባው የቢቢሲ ነው። በናይጄሪያ በሰርግ ቀብርና ሆስፒታል ላይ በተፈጸሙ የፍንዳታ ጥቃቶች በርካቶች ተገደሉ። በናይጄሪያዋ ቦርኖ ግዛት አጥፍቶ ጠፊዎች በሰርግ ቤት፣ በቀብር ወቅትና ሆስፒታል ላይ በፈጸሙት የተቀናጀ ጥቃት ቢያንስ 18 ሰዎች ተገደሉ። የቦርኖ ግዛት ኃላፊዎች ትላንት ቅዳሜ ሰኔ 22 2016 በተፈጸመው ጥቃት ከሟቾቹ በተጨማሪ ቢያንስ 30 ሰዎች ቆስለዋል ብለዋል። ከአጥፍቶ ጠፊዎቹ አንዱ እየተካሄደ በነበረው የሰርግ ስነ ስርዓት ላይ በፈጸመው ጥቃት 6 ሰዎችን ገድሏል። የግዛቷ የአደጋ ጊዜ አስተዳደር ኤጀንሲ በጋውዛ ከተማ በተፈጸመ ጥቃቶች ህይወታቸውን ካጡት መካከል ህጻናት፣ ሴቶችና አንዲት ነፍሰ ጡር ሴት እንደምትገኝበት ገልጸዋል። የግዛቲቱ ኃላፊዎች የሟቾች ቁጥር ሊጨምር እንደሚችልም ጨምረው አሳስበዋል። ቦርኖ ግዛት ባለፉት 15 ዓመታት በእስላማዊ ቡድን ቦኮ ሀራም ስትታመስ ቆይታለች። በጽንፈኛ ቡድኑ ጥቃት ከ40 ሺህ በላይ ሰዎች እንደተገደሉ የሚገመት ሲሆን ከ2 ሚሊዮን በላይ ዜጎች ደግሞ መኖሪያቸውን ጥለው ተሰደዋል በማለት የዘገበው ቢቢሲ ነው። ውድ ተመልካቾቻችን ዜናዎቻችንን ከማጠቃለላችን በፊት አርዕስተ ዜናዎቹን ላስታውሳችሁ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል በሲዳማ ክልል የካውንስሉ አባላት ጋር የውይይትና የምክክር ፕሮግራም አከናወነ። የኦሮሞ መጽሐፍ ቅዱስ ማህበር ለመጽሐፍ ቅዱስ ህትመትና ስርጭት የሚውል የገቢ ማሰባሰቢያ መርሃ ግብር በኢሊሌ ሆቴል አደረገ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የልጆች ወጣቶችና ቤተሰብ ዋና ክፍል ከወላይታና አካባቢው ክልል ጋር በመተባበር ሲሰጥ የነበረው ስልጠና ተጠናቀቀ። ወጣት ክርስቲያን ማህበር EYCA በሚሊኒየም አዳራሽ ለሚያዘጋጀው ሀገር አቀፍ የወጣቶች በዓልና ተቋሙ የተመሰረተበትን 20ኛ ዓመት ክብረ በዓል ቅድመ ፕሮግራም በጎተራ ሙሉ ወንጌል አማኞች ቤተ ክርስቲያን አደረገ። የጌጃ ቃለ ሕይወት የመጽሐፍ ቅዱስ ኮሌጅ የተመሰረተበትን 50ኛ ዓመት ክብረ በዓልና የተማሪዎች ምረቃ አካሄደ። ከውጭ በናይጄሪያ በሰርግ ቀብርና ሆስፒታል ላይ በተፈጸሙ የፍንዳታ ጥቃቶች በርካቶች ተገደሉ። ውድ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚሁ ነበሩ። ያዘጋጁላችሁ ነጻነት ዋቁማ፣ ዳንኤል ተስፋይና ታምራት ሞቲ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር። ወደ እናንተ ያደረስኩት ሊያ ሳሙኤል ነኝ። ቀጣይ የጄኤምኤም ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ጊዜ።